2017 ዋዜማ ማክሰኞ ምሽት ዋግሚያ ምሽት በሸራተን አዲስ ልዩ ክስተት የአፍሮቢት ንጉሱ ዴቪዶ ከ32 የሙዚቃ አባላቱ ጋር በሚያቀርበው ኮንሰርት መልካም አዲስ አመት ይላችኋል። ለአመታት የተናፈቀው ናቲ ማን ኢትዮጵያን ወክሎ አጥናቂዎቹን በስራዎቹ ጮብ ያስረግጣል። በአዲስ አልበሙ የወደድነው አብዱ ኪያ የሚገርም ጥምረት እየተበላ እየተጠጣ ለሊቱን ሙሉ ልዩ ፌሽታ ለ2017 አዲስ አመት እንኳን አደረሳችሁ። መግቢያው ጋ 20 ሺህ ብር ከሙሉ ራትና ያልተገደበ መጠጥ ግብዣ ጋ ለተጨማሪ ማብራሪያ 011 517 1717 ሸራተን አዲስ መልካም አዲስ አመት።